ትዝታ ዝኣራዳ ብሃምሌ 26 ዓ ም የታተመ አንድ መጽሐፍ እጃችን ከገባ ከረመ የብላታ ወልደ ማርያም መዘክር ይላል አሰናኙ መኩሪያ መካሻ እንዲህ ይላል ይህ በብላቴን ጌታ ወልደ ማርያም አየለ ከ912 ዓ ም ጀምሮ እስከ 925 ዓ ም የተጻፈ የታሪክ መሰክር በእጄ ሊገባ የቻለው ፍጹም ባልጠበቅኩት አጋጣሚ ነበር በወቅቱ በግንቦት 983 የደርግ መንግሥት ወድቆ ኢህአዲግ አገሪቱን ሙሉ በሙሉ ተቆጣጥሯል ከመንግሥት ቤቶችና ተቋማት መንግሥታዊ ሰነዶች ከተቀመጡበት እየወጡ ስለሚቸበቸቡ መጽሐፍትንና ማስታወሻዎችን ከጎዳና ላይ የመጽሐፍት ሻጮች ማግኘት የተለመደ እንደነበር ይታወሳል እንግዲህ ይህ በቁም የእጅ ጽፈት የተጻፈ መዘክርም በእጄ የገባው በአንድ የ984 ዓ ም ሲበጋ ወቅት ነበር በፒያሳ ጎዳናዎች ስዘዋወር ከተነጠፉት መጽሐፍት መካከል አንድ ዳጎስ ያለ መዘክር ተመለከትኩ አላቅማማውም ወዲያው አንስቼ ስመለከተው በቁም ጽሑፍ የተጻፈ መዘክሩ ነው አገኘሁት ስለ ማዕድን ስለ ጸጥታ ስለ አውሮፕላን ግዢ ስለ ጋምቤላ ወሰናችን ስለ ቃና ባህር ልኬትና ግደባ ስለ ጉምሩክ ዕቃዎች ወዘተ ዝርዝር ማስታወሻዎች ቀርበውበታል ይህ በዋጋ የማይተመን ቅርስ መሆኑን በማየቴ ቶሎ ለመግዛትና የግሌ ለማድረግ ጓጓሁ ዳሩ ግን ለዚህ የሚሆን ገንዘብ በጄንዳ ሊያስኩ ስለማቅ ፈራ ተባብዬ ዋጋውን ጠየቅሁ ማመን ያልቻልኩት ዋጋ ነበር ፍጹም እጅግ አነስተኛ በሆነ ዋጋ አገዛለሁ ብዬ ያላሰብኩት ሰውዬ በጥሪው ተደነቅኩ ሳላቅ ማማ እጄም ወደ ኪሴ ሰድጄ የተባልኩትን ከፈልኩ ወደ ቤትም ወስጄ በድብርት ሁኔታ ውስጥ ስሆን እያነሳው አንዳንድ ማስታወሻዎችን በማንበብ የአእምሮ ስንቅ አገኘሁበት በኋላም ለምኔን መዘክር ለሰፊው አንባቢ እንደ ወረደ በማቅረብ ኅብረተሰቡ ያለፈውን ሁኔታ እንዲያቅ አደርግ የሚል ጥያቄ እንቅልፍ ነሳኝ ካለ በኋላ ከውጣ ወረዶች በኋላ እንዳሳተመው ይገልጻል ይህን የመኩሪያ መካሻን የብላታ ወልደ ማርያም መዘክርን የዛሬ ትዝታችን ርዕሰ ጉዳይ ልናደርግ ነው አሰናኙን መኩሪያ መካሻንና አልፋ አታሚዎችን በተለይም ይህን መዘክር ለከተቡት ብላታ ወልደ ማርያም አየለ ኢንሹራንስ ኩባንያ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ለምስጋና እናቀርባለን ለመሆኑ ብላታ ወልደ ማርያም ማን ናቸው ብላታ ወልደ ማርያም አየለ በአጼ ኃይለ የመጀመሪያው ዘመነ መንግሥት የአገር ውስጥ ደህንነት ሚኒስትር የማዕድን መምሪያ ዋና ዳይሬክተርና በፈረንሳይ የኢትዮጵያ አምባሳደር ሆነው ካገለገሉ በኋላ በ936 እንደ ኤሮፓ አጣጠር ከድተው ለጣሊያን ፋሽስት መንግሥት አደሩ ጃንሆይ ማይጨው ከጣሊያን ጋር በሚዋጉበት ሰዓት አክሊሉ አብቶል የፕሬስ አታሼ ሆነው በኤምባሲው እንዲሰሩ መልእክት ቢያስተላልፉም ወልደ ማርያም እምቢ ብለው ወደ ኤምባሲው አላስገባም ማለታቸውን አክሊሉ አብትወልድ የአክሊሉ ማስታወሻ በሚል ርዕስ በታተመው መጽሐፋቸው ላይ ገልጸውታል ጃንሆይ በስደት ሎንደን ከደረሱ በኋላ ወልደ ማርያም የከለከሏቸውን ኃላፊነት መልሰው አክሊሉ በኤምባሲው በዋና ጸሐፊነት እንዲሰሩ ታዘዘ አክሊሉ አዲስ ወደ ተመደቡበት ኤምባሲ ገብተው ስራቸውን እንደጀመሩ ብላትን ጌታ ወልደ ማርያም ደግሞ ታመም ያለው ብለው ቤታቸው ተቀመጡ ቢሮም መግባት መቶአቸውን እንዲያውም ጃኖይ ወደ ፓሪስ ሲመጡና ወደ ጄኔቭ ሲሄዱ አምባሳደሩ ብላቴን ወልደ ማርያም ሳይሆኑ የሚቀበሉና የሚያስተናግዷቸው አክሊሉ ነበሩ በዚህ ሁኔታ ወልደ ማርያም በህመም እያሳበቡ ሥራ ስለማይገቡ ዋናውን የኤምባሲውን ሥራ የሚሰሩት አክሊሉ እንደነበሩ ማስታወሻቸው ያረጋግጣል አክሊሉና ወልደ ማርያም በዚህ መግባባት ከቆዩ በኋላ ያልተጠበቀ ሁኔታ እንደተፈጠረ አክሊሉ እንደሚከተለው ይገልጻሉ አንድ ቀን ማታ በ12 ሰዓት ቢሮ ወኜ የፈረንሳይ ወሬ ወኪል ሃቫስ ደውሎ ወሬውን ወይ ብሎ ጠየቀኝ የማላቀው መሆኔን ሲረዳ ሚኒስትራችን ጣሊያን ኤምባሲ ሄደው ኮሚሲዮን ማድረጋቸውን ማለትም ጥገኝነት እንደጠየቁ ገለጠልኝ ነገሩን አላምንም ብዬ ወዲያው እቤታቸው ሄድኩና ሚስታቸውና ልጆቻቸውን አግኝቼ ሚኒስትሩ የት እንደሄዱ ጠየቅኳቸው እነሱም አናቅም አሉ እነሱም እያወቁ ነበር ምክንያቱም ስገባ ልጆቹ የፋሽስት ሰላምታ ሰጥተውኝ ነበር እጠብቃለሁ ብዬ ተቀመጥኩ ጋዜጣ እያነበብሁ ሁለት ሰዓት ሲሆን እሳቸው ተደናግጠው ወጣ እንዴ አሉኝ ምኑ አልኳቸው ዝም ሲሉ ይደበቅ መስሎታል አዎን ወጥቶአል የእርሶ መክዳት አልኳቸው ምላርግ ልጆች አሉኝ አዲስ አበባ ብዙ ቤት አለኝ አንቴ ተማርክ ስሎንክ ሰርተ ለመኖር ትችላለ ምልውን አሉኝ እኔም ጣሊያን ኢትዮጵያን ለመያዝ የመጣው የእርሶንና የሌላውን ረስ ሊያከብር መስሎታል ደሞስ ምን ጎደሎት ብዙ ገንዘብ ይዘው ወጥተዋል ኢትዮጵያንስ ለምን ያዋርዳሉ አሁን ሐሳቦን ይለውጡ ብዬ ተከራከርኳቸው እሳቸውም ምንም ቢሆን አላደርገውም ሦስት ሚሊዮን ሊሬ ይሰጠሃለሁ ብለውኛል አሉ ከዚህ በኋላ ቢሮ ሄደን ተጃኖዌ በስልክ ይነጋገሩ ብላቸው ሞሶሎን ይሰማኛል ብለው እምቢ እኔም በቁጣ ለጣሊያን ገብተው ተመልሰው እኛ ኤምባሲ ነው ያሉት እኛ መሬት ላይ እንዳሉ ነው የፈለግነውን ልናደርገው ትንችላለን ይልቅስ ይምጡ አልኳቸው ሚስታቸው እያለቀሱ ይህ ልጅ የተማረ ነውና የሚለውን ይስሙት በሄዱ ይሻለታል ብለዋቸው ወደ ቢሮ ሄድን በኋላም ጸሐፊ ትዛዛ አክሊሉ የወልደ ማርያምን ሐሳብ ለማስለወጥ ባደረጉት ጥረት ከጃንዌ ጋር በስልክ እንዲነጋገሩ ቢያደርጉም ሁኔታው ለውጥ አላመጣ ስለ ሁኔታው ከጃንሆይ ጋር ወልደ ማርያም ያደረጉት ግንኙነትን አስመልክተው አክሊሉ ሲጽፉ ጃንሆይ እዚያ ምኖር ያለ አሏቸው እኔ ለጣሊያን ገባው አሏቸው ምን ነው ምን ጎደለህና ነው እዛ ለመግባት ተቈረጥክ ታሪካችንን ሳታብላሽ ስራሃን ከተውክ በኋላ ታደርገውም ነበርን አሏቸው አይ እኔ አድርጌዋለሁ በዚህም ቆርጫለሁ አሉ ያደረግንልህን ሁሉ ረሳው አሏቸው ስልኩን ትተው ሄዱ ሲሉ የነበረውን ሁኔታ ያስታውሳሉ ይህ ወሬ ከጋዜጠኞች ጆሮ ያመለጠ ባለመሆኑ አክሊሉ ክህደቱን ማስተባበል ነበረባቸው የኢትዮጵያ ሚኒስትር ብላቴንጌታ ጌታ ማርያም ዛሬ የጣልያን ኤምባሲ ሄደው በክዳት ገብተዋል እየተባለ ይወራል ይህ ወሬ እውነት እንዲሆን ስተት እንዳይኖር ቀጥሎ ያለውን ማስተዋወቅ እፈልጋለሁ የኢትዮጵያ ሌጌሽን ዋና ጸሐፊ የሆንኩት እኔ አክሉ ሀብትወልድ ሌሎችም ሠራተኞች በሙሉ ለኢትዮጵያና ለጃንሆይ ታማኝ ሆነን ከጣሊያን ጋር ያለንን ትግል እንቀጥላለን ሚኒስትሩም ገብተው እንደሆነ በራሳቸው ስም ብቻ እንጂ በሌጌሽኑ ስም አይደለም ከዚህ በቀርም እሳቸው የሜንታል በሽታ ታሞ ሥራ ትተው ቢሮም ታልገቡ ብዞራቸው ነው አውቀው ያደረጉት አይመስለኝም የሚል ማስተባበያ መስጠታቸውን ገልጸዋል አክሊሉ በዚህ መግለጫ ሳይቆጠቡ ወልደ ማርያም ድርጊታቸውን እንዲክዱ ብዙ ጥረት ማድረጋቸውን የአክሊሉ ማስተዋሻ ያስረዳል ከዚህም ውስጥ ዋናው በቀጥታ ከወልደ ማርያም ጋር መነጋገር ነበር አነጋገሯቸው ጣሊያን ኤምባሲ ሄደው ሦስት ሚሊዮን ሊሬ እንሰጦታለን ያሉትን ይጠይቁ ሁለተኛ ቤቱን አዲስ አበባ ያለውን እንዲመልሱሎት ለግራዛያኒ ወረቀት እንዲሰጥዎት ይጠይቁ ሲሉ አክሊሉ ሐሳብ አቀረቡላቸው እሳቸውም በተባሉት መሠረት ሄዱ ወልደ ማርያም ውጤቱን እንደሚከተለው ይናገራሉ የሚቀበለኛ ጥቼ ታስጠበቁኝ በኋላ ሦስተኛው ጸሐፊ ነው የተቀበለኝ እሱም ገንዘብ የሚባል የለም እርሶ ጌታ ንወት ስለ ቤትም እዚያ ተሄዱ በኋላ ይታያል አለኝ ሲሉ መልሰው ለአክሊሉ ተናገሩ አክሊሉ ወልደ ማርያምን ይበልጥ ለማሳመን ሲሉ አሁንም ለታሪኮም ለልጆቹም ሲሉ እኔ ታመሜን የከረምኩት የሠራሁትንም አላቅም ለኢትዮጵያ ታማኝ መሆኔን አሁንም አረጋግጣለሁ ብለው ያስታውቁ መታመሙን ታኪ ምስክር ወረቀት ለማግኘት ተነጋግሬ ያለው አልኳቸው ሲሉ የነበረውን ሁኔታ ያረጋግጣሉ ቀጥለውም የወልደ ማርያምን የመጨረሻ ውሳኔ ሲገልጹ ሁሉም ከተሰናዳ በኋላ የጃንሆይ ልዩ ጸሐፊ የነበሩት ተሎንዶን ወደ አዲስ አበባ ሲመለሱ በፓሪስ በኩል አለፉ የወልደ ማርያም ወዳጅ ስለነበሩ ተንግዲ ወዲህ ጃንሆይ የሚመለሱና ኢትዮጵያም የምትድን መስለዋል አብዳል የአክሊሉን ሐሳብ አትቀበል እኔም መግባቴ ነው አንተም ግባ ብለው ሐሳባቸውን አስለወጧቸው በማለት የወልደ ማርያምን የመጨረሻ ውሳኔ ገልጸዋል። ወልደ ማርያም ከፋሽስት ወረራ በፊት በጻፉት በዚህ ማስተዋሻቸው ስለ ኢትዮጵያ መበልጸግ ዘመናዊ መሆን በአስተዳድር መሰልጥን አስመልክተው ጃንሆይ አልጋ ወራች በነበሩበት ዘመን ሁሉ ከፍተኛ ድጋፍና ምክር ሲለግሱ ቆይተዋል ከዚህ ምክራቸውና ከዚህ ጽሁፋቸው ውስጥ ጥቂት ገጾችን አብረን እንመለከታለን የሙሴ ሶርቅ ወደ ጣና መሄድና ስለ መስኮባዊው ከክቡር ጻፊ ትእዛዝ ወልድ መስቀል የጽፈት ሚኒስትር ጤና ስጥልኝ እያልሁ ከማክበር ጋር ሰላምታ አቀርባለሁ። መሐንዲሱ ሙሴ ሶርግ ወደ ጣና መሄዱ ስለሆነ ደሞዙን በየወሩ ለመቀበል የማይመቸው ነውና የው የወር ደሞዙ ከህዳር አስር ቀን አንስቶ በየወሩ መጀመሪያ 1 ከ ሰባት ብር ጓዶች ለባንክ እየሰጡ የሰባት ወር ደሞዙ ይግባለት ሰባት ወር ከሞላ በኋላ ደግሞ በየወሩ 1500 ብር ለባንክ እየሰጡ የአራት ወር ደሞዙ ይግባለት ብለዋል ታሳስ 17 ቀን 918 ዓ ም አዲስ አበባ የአባይ ንዋ ስለ መለካት ይድረስ ከክቡር ጸሐፊ ትእዛዝ ወልደ መስቀል የጽፈት ሚኒስትር ጤና ይስጥልኝ እያልኩ ከማክበር ጋር ሰላም ታቀርባለሁ ሙሴ ቮርኖስኪ የአባይን ውሃ እየለካ በ15 በ15 ቀን ቁጥሩን ወደዚህ እንዲልክ እዚያው ጣና ባህር ዳር ተቀምጧል ስንቄል ላኩልኝ ብሎ በዶክተር ጋብርኤሎፍ በኩል ጽፎ ኖሮ ይህንኑ አልጋ ወራሽ ለጸሐፊ የትእዛዝ ነግር ያለው ብለው ነገሩኝ አሁን መልእክተኞቹ ደብዳቤውን ተቀብለው ተነስተዋል ስንቁን ሳያይዙበት የሄዱ እንደሆነ ሰውየው ተበሳይቶ ሥራውን እንዳያበላሽና ስሙ በእኛ ላይ እንዳይሆን የታዘዘለት ነገር እንዳለ አስበው እንዲያደርጉለትና መልእክተኞቹ በተሎ ይዘውለት እንዲሄዱ አስታውቆታለሁ ለመልእክተኞቹም የይለፍ ወረቀት ከአገር ግዛት ሚኒስትር እንዲያሰጧቸው አስታውቆታለሁ ግንቦት 13 ቀን 918 ዓ አዲስ አበባ የጣናን ውሃ ስለመገደብ የጣናን ውሃ ለመገደብ የቀጠርሁት መሐንዲስ እንዳመለከተው እንግሊዞች የጣናን ነገር ከ918 ዓመተ ጀምረው ያዝ ለቀቅ እያደረጉ መንግስቱ ሆን መጠየቃቸውና በቀን ብዛት ውድ ሆኖ እንዲቆጠርላቸው መሆኑን ጌታ ያያውቁታል አሁን ግን ከእርስ መጠየቅ ስላበዙ የኢትዮጵያ መንግሥት ውኃውን አስመርምሮ ቁጥሩን ለማወቅ ቈርጦ መሐንዲሱን አስመጥቶ ውሃውን ማስመርመር መጀመሩን አይተው ምናልባት መንግሥት ካስመረመረ በኋላ ውሃው ለራሱ ሥራ የሚያስፈልገው መሆኑን ተረድቶት የተከራከርን እንደሆነ ራሱ ቀርቶበት ውሃውን ስንት ይሰጥ የሚልልን ፍርድ ያላገኘን እንደሆነ ጥቅማችን ይቀርብናልና አሁን ውሃው ሳይመረመር የኢትዮጵያ መንግሥት ውሃው ለራሴ የሚያስፈልገኝ ነው ሳይለን አስቀድመን በማደናገር ጥቅማችንን በእጃችንና አድርግ በማለት ለዚሁ ነገር ከኢጣሊያ ጋር ለመስማማት የተጣደፉ ይመስላል ስለዚህ ጌታዬ ተግተው ለዚህ የሚበጀውን ነገር ማዘጋጀትና በመንግሥታት ማኅበር ጉባኤ እንዲታይልዎ ማድረግ የግድ የሚያስፈልግ ነገር ይመስለኛል ለዚሁም የሚበጀው ቀጥሎ ያለውን ነገር አዘጋጅቶ ለመሐንዲሱ አስረክቦ እርሱ ሁሉንም እንደሚሆን ቢያደርግ ይሻላል ይመስለኛል መሐንዲሱም እንዲህ ይላል የጣናን ውሃ ስለካ እንግሊዝና የጣሊያን ስለ ጣና ውሃ በኢትዮጵያ ላይ መስማማታቸውን የሚናገር ጋዜጣ ብቤ ምናልባት የኢትዮጵያ መንግሥት ስለ ጣና ውሃ ምላሽ ለመስጠት ያስፈልገው እንደሆነ የውሃውን ነገርና የእንግሊዝን ሐሳብ እንዲያውቁና መልካም ምላሽ እንዲሰጥ በማለት የውሃውን ልክ ሰርቼ በቶሎ ፈጽሜ መምጣቴ ስለዚህ ነበር መንግሥት ግን ለዚህ ነገር እስካሁን አልጠየቀኝም እኔ ግን ምንም ባይጠይቀኝ ላደርገው የሚገባኝን አመለክታለሁ የጣናን ውሃ ለመገደብ የሚያስፈልገውን ሥራ አስለክቻለሁ ሥራው የሚፈጀውን ግንብ ለማወቅ በተጠየቀም ጊዜ የጣናን ውሃ ለማስያዝ አስቤ ልኩን አስለክቼ የመገደቡን ሥራ ለመጀመር ከሚሠራልኝ ሰው ጋር መነጋገር ጀምር ያለው መንግሥት እንዲመቸው ይፈቅድ እንደሆነ ፈቃዱን ያስታውቀኝና ሁሉንም ነገር እንደሚስማማ አዘጋጅቼ በቶሎ ወደ አውሮፓ ሊሄድና መልእክተኞቹ ስለ ጣና ውኃ ነገር ምናልባት የተጠየቁ እንደሆነ ምላሽ እያዘጋጀሁ ልስጣቸው በዚሁም ላይ የኢትዮጵያ መንግሥት ወደፊት ለመሥራት የሚያስበውን ለእርሻና ለመንገድ ለንግድ የሚበጅ ሥራ ሁሉ ለማዘጋጀት ማሰቡን የሚያስረዳለት ነገር አዘጋጅቼለት ባስፈለገው ጊዜ እንዲያገለግለው ለማድረግ ይፈቅድ እንደሆነ አሁን በአገሪቱ ውስጥ በንግድ የሚገኘውን ገቢና ወጪ ገንዘቡን የሚያስታውቅ ስታስቲክስ በቶሎ ይስጠኝና ይህንንም በቶሎ ላዘጋጅለትና ይዤል ይላል ለማዘጋጀትም የሚያስፈልገው የሚከተለው ነው አንደኛ አሁን በኢትዮጵያ ውስጥ በያገሩና በየወረዳው የሚበቅለውን የዘር አይነትና በየዘሩ አይነት የሚያፈራው ልክ የገሌ የሚባሉ አገር ወይም ወረዳ የሚያበቅለው ዘር ገብስ ወይስ ስንዴ እንደሆነ ይሁም አይነት እህል በዚያ ወረዳ በአመት የሚያፈራው ፍሬ ይህንን ያህል ነው የሚል ማስረጃ እገሌ የሚባለው አገር ማሽላ ወይም ጥጥ ያበቅላል ይኸውም አይነት እህል በአመት የሚገኘው ይህንን ያህል ነው እያሉ በኢትዮጵያ ውስጥ ባለው በልዩ ልዩ አገር የሚበቅለውን እህል ወይም ሌላ ነገር በየአይነቱና በየአመቱም አሁን የሚገኘውን ፍሬ ልኩን አደላድሎ ማወቅና በዝርዝሩ መጻፍ ከብትም የሚረባበትን አገርና ምን ያህል ከብት እንደሚገኝ ማወቅና መጻፍ ማዕድን የሚባለውም ገንዘብ የሚገኝበትን አገር እየለዩ ማወቅና የሚገኘው ማዕድን ምን ያህል እንደሆነ አውቆ ከታወቀም በኋላ መጻፍ ሁለተኛ ከኢትዮጵያ የሚወጣንና ከውጭ አገር የሚገባውን በንግድ የሚገኝ ገንዘብ በጉምሩክና በንግድ ሚኒስቴር ዘንድ የሚገኘው ስታስቲክስ መጽሐፍ ነው ሶስተኛ ኢትዮጵያ የምታፈራውን ልዩ ልዩ ፍሬ ማወቅ የየአገሩን ንፋስ ማስታወቅ ያስፈልጋል ይህ ማለት ሙቀቱንና ቅስቃዜውን ማወቅና ለየአገሩ የሚስማማውን የዘራ ዓይነት አውቆ በጽፈት ማመልከት የሚወጣውን ማዕድን ዐይነት ለይቶ ጽፎ ማመልከት አራተኛ የኢትዮጵያ መንግሥት ይህን ሁሉ አከናውኖ ሥራውን ሁሉ በዐይነቱ አደላድሎ የሚጀምርበትን ደንብ ለማቆምና ወደ ፍሬው ነገር ለመድረስ ከአሁን ጀምሮ አስቦ ማኖር ያስፈልገዋል ይህም ማለት ሀ የንግድና የእርሻ ሥራ የሚመረመርበትን ቤት ማቆም ለ የማዕድን መፈለጊያ ፈቃድ የሚሰጥበት የጽፈት ቤት ማቆም አመርዋ የመስኖ ውሃ ማወጫ ሥራ የሚመረመርበት ቤት ማቆምና የውሃውን ስፍራ ማመልከት መ ከአንዱ አገር ወደ ሌላ ወረዳ መመላለሻና መገጣጠሚያ የሚሆን የባቡር መንገድ ለመዘርጋት የታሰበውን ሐሳብ አሁኑ ጽፎ ማሳየት ሰ ብዙ ውሃ በሌለበት አገር ውሃ እንዲገኝ በደጋ በደጋው አገር ዛፍ እየተከለለ ደን እንዲሆን አስቦ ይህንንም ጽፎ ማመልከት ከውጭ አገር ለሚመጡ ማኅበሮች ወይም አንዳንድ ሰዎች ብዙ የመሬት ክራይና ሌላም ነገር ሁሉ እየሰጡ በሥራቸውም እየረዱ እንዲበዙ ለማድረግ መታሰቡን አሁኑኑ ማመልከት ሰ በኢትዮጵያ የሚበቅለውንና የሚረባውን በንግድም የሚገኘውን ጥቅም ያለበትን ስፍራውን በየዐይነቱ እየለየ የሚያመለክት ካርታ አስነስቶ ማኖርና ይህንንም አሁኑኑ ማመልከት የኢትዮጵያ መንግሥት ከአሁን ጀምሮ ከዚህ በላይ እንደ ተመለከተው እያደረገ ለመስራት እንኳ ማይሆንለት ቢሆን ለወደፊቱ የአገሩን ውሃ መሬቱን ማናቸውንም ነገር ሁሉ ሥራ ለማስያዝ ማሰቡን የሥራውን ዐይነት አሰራሩንም እየለየ በጽፈት አድርጎ ለዓለም ሕዝብና ለመንግሥታት ማኅበር ቢያመለክት የኢትዮጵያ ሕዝብ ለራሴ ሰርቼ ጠቀምበታለሁ ሲል ራስህ ይቅርብህና ለሌላ ልቀቅ ብሎ ለመፍረድ ችግር ይሆንባቸዋል ስለዚህ የአገራችን ጥቅም ለራሳቸው ጠቅልለው ለመውሰድ የሚያስቡ መንግስቶች ሐሳባቸው ይሰናከላል ሰኔ በአውሮፓ ቁጥር ዓመት 918 ዓ ም የጣና ባህር ነገር የእንግሊዝ መንግስት የጣናን ባህር ልከትር ብሎ መጠየቅ ለኢትዮጵያ ከገደል የከበደ ነገር ነው እንደምን ቢሉ በታሪክ እንደምንሰማው የኢትዮጵያ ታላላቅ ነገስታት የአባይዋን ወደ ምስር እንዳይደርስ እየገደብን ወደ ብርሃ እንለቅባችኋለን እያሉ በማስፈራራት የምስርን ማለትም የግብጽን መንግስትና ህዝብ ያስገብሩት ነበር ይባላል ይህም እግዚአብሔር ለምስር ሕዝብ ዝናብ አሳጥቶ የአባይን ውሃ ሕይወት አድርጎ የፈጠረለትን እንከለክላለን ማለት ከግፍ ሊቈጠር ይገባል አሁንም እንግሊዞች የአባይን ምንጭ የጣናን ባሕር ከትረን ባለቤት እንሆንበት ማለት እግዚአብሔር ለኢትዮጵያ ሕዝብ ሲሳይ አድርጎ የፈጠረለትን ውሃ ከስፍራው ለማናወጥ መጣጣራቸው ከግፍ የሚልቅ ግፍ ነው ቀድሞ ሀበሾች ግብጾችን ለማስገበር እንደፈለጉ አሁንም እንግሊዞች የአባይን ምንጭ ይዘው ሀበሾችን ለዘላለም ጌቶች ሆነው ለማስገበር ለመቀጥቀጥ ይመስላል ይህንንም ባያስቡ የአባይዋ ጨርሶ ወደ አገራቸው እየፈስስላቸው የኢትዮጵያን መንግሥትና ሕዝብ የአባይንዋ እንዳይፈስ ማሰናከያ ለማድረግ ሳያስብ የውሃውን ብዛት እየበረከተ የሚሄደው ወደ እርሱ ሆኖ ሳለ የአባይን ምንጭ ጣናን እንከትር ወይም እናንተ ከትሉልን ብለው አይጠይቁም ነበር ይመስለናል ስለሆነም እንግሊዞች ራሳቸው ይህንን ውሃ እንዲከትሩ የኢትዮጵያ መንግሥትና ሕዝብ የፍጥኝ መታሰሩ መሆኑ ነው ውሉም እንዳይናወጥብኝ እኔው ራሴ ጠብቃለሁ ብሎ እንግሊዝ ወታደሩን በኢትዮጵያ ራስ ላይ በጣና ዳር ማስቀመጡም አይቀር ነው ዘበኛው ከኢትዮጵያ የሚወጣበትን ጊዜ የሚያቅ እግዚአብሔር ብቻ ነው በሌላም በኩል እንግሊዝ ያሰበውንና የወጠነውን ነገር ሳይፈጽመው ይቀራል ማለት ዘበት መሆኑን አለም ሁሉ ያወቀው ነው የእንግሊዝ ሚኒስትር ሙሴ ሬሴል ዛፋሮን አስተርጓሚ አድርጎ ከሉል ጌታዬ ጋር ሲነጋገር የጣናን ነገር ምን መከሩበት ብሎ ጠየቃቸው አልጋወራሽም ገና አልተማከርንበትም ብለው ይመልሱለት እናንተ በነገሩ ላይ በቶሎ መክራችሁ እንደሚሆን አድርጋችሁ ብትቆርጡ ይሻላል የእንግሊዝ መንግሥት ግን በማናቸውም መንገድ ቢሆን የጣናን ነገር ሳይፈጽም ይቀራል ብለው አይጠራጠሩ እያለ መላልሶ ተናገረ ይህንን ቃል ሲናገር ከጌታ የኋል ቆሜ ነበር ከስፍራውም እንደምንሰማው ወሬ እንግሊዝ የምስር ማለትም የግብፅ ጌታ መሆኑ እንዳይቀርበት ሲል ቀድሞ የአባይዋ ባለቤት መሆን ያስፈልገዋል ይባላል እንግዲህ አባይን ብንሰጥም በእንግሊዝ ቀንበር መግባታችን ነው ብንከለክልም ጦርነት የማይቀር ነውና ይልቁንም ቀንበሩ ይከብድብናል ለዚህም የሚበጀውን ነገር ከእግዚአብሔር በቀር የሚያቅና የሚያቀናው የለም ስለሆነም ራስን ስትረዳው ሰማይ የሚረዳሃል የሚል የሮጳ ተረት አለ ምንም እንኳ ለኢትዮጵያ ሐሳቢዋ አንድ ሰው ብቻ ቢሆን በዓለምም ሁሉ ፊት ሐላፊነቱ ለዚሁ ለአንድ ሰው ብቻ ቢሆን ይኸው አንድ ሰው በተቻለው ድረስ ራሱን ለመርዳት የሚመቸውን መንገድ ለማግኘት የሚሻለውን ነገር መፈለግ የግድ ይሆንበታል እኔም በደካማው ሐሳቤ እንደሚታየኝ የጣናዋ እንዳይከተር የሚያስፈልገውን ምክንያት ሁሉ እየሰጡ መከልከል ነው የሚሰጠውን ምክንያት እንደዚህ ቢሆን ይሻል ይመስለኛል አንደኛ እንግሊዞች የሚፈልጉትና የሚጠይቁት በክረምትና በዝናብ የሚገኘውንና ከጣና ባሕር ተርፎ የሚፈሰውን ውሃ ከሆነ የክረምቷ በበጋ ከሚገኘው የባሕር የሚተርፈው በባሕሩ ዳር ዳር የሚኖሩት አገሮች ሕይወት እንደሆነ ሰው ሁሉ ያውቃል ከእነዚያ ባላገሮች መኖሪያ የተረፈው ውሃ በአንዳችን ምክንያት ሳይሰናከል የኢትዮጵያን ግዛት አልፎ ሱዳንና ምስርን አልፎ በኢያሪኮ ባሕር ማለትም ሜዲትራንያን እንዲገባ ዓለም ሁሉ እያወቀው ውሃው ወደ ታች እየወረደ በሚበረክትበት ቦታ ከወሰን ግቢ በኢትዮጵያ ግዛት ወይም ከወሰን ውጪ በግዛታቸው ቢከትሩ የሚቻላቸው ሆኖ በግልጥ እየታየ የአባይን ራስ ጣናን መከተር የፈለጉበትን ምክንያት መጠየ ይገባል ሁለተኛ ይህንን ጥያቄ የሚያሸንፍና የሚያስረዳ ምክንያት ቢያመጡ ለዘንድሮ የተቀጠረው መሐንዲስ ከአባይ ምንጭ አንስቶ እስከወሰናችሁ ድረስ ውሃውን እንዲለካና እንዲመረምር የመገደቢያውንም ቦታ እንዲመርጥና በማስታወቂያ እያደረጉ ምላሽ የሚሰጥበትን ጊዜ ማስረዘም ያስፈልጋል ይህም የተቀጠረው መሐንዲስ መርመራውን ጨርሶ በመንፈቅ ወይም በአመት በሁለትም በሦስትም ዓመት ቢሆን የሥራውን ፍሬ በጽፈት ሲያስታውቅ ልኩን አደላለን አልተረዳነውም እያሉና ሌላ መሐንዲስ እያስመጡ ጊዜውን እንደ ተሻለ እየጎተቱ ቢያስረዝሙት በመካከሉ እግዚአብሔር የእርዳታውን ጥበብ ያመጣ ይሆናል እስከዚያ ግን ማናቸውም አይነት የጦር መሣሪያ ሳይቀር እየገዙ ለማስመጣት አንድ ሴኮንድና ደቂቃ አለማጥፋት የግድ እንደሆነ ማስተዋል ያስፈልጋል በመጣደፍ በእንግሊዝ ወጥመድ ከመግባት ለማንዲሶች ብዙ ገንዘብ እየወጡ ጊዜውን ማስረዘም ለኢትዮጵያ በብዙ የሚረዳት ይመስለኛል ማንዲሱንም በመልካም ቃል አደራ ብሎ መስደድ የሚበጀውን ይመስለኛል እንዲህ ባና ግን በጣም የሚከፋ መከራ ያገኘናል ሳይሆንም የግብፆች ቀንበር ሳያገኘን አይቀርም 918 ዓ በአሰናኝ መኩሪያ መካሻ የተሰናዳው የብላታ ወልደ ማርያም ምዝክር ይህም ብቻ ሳይሆን ሌሎችም ቁም ነገሮችን አዝሏል ያም ሆነ ይህ ይህ ከተከተበ ከአንድ መቶ ዓመት በኋላም ቢሆን ዛሬ የአባይን ግድብ በራሳችን ውጪ በራሳችን አቅም መገንባት መጀመሪያችን ትልቅ መርታ ነው